የአካል እንቅስቃሴ አደርጋለሁ። ከዚህ በፊት ስፖርተኛ ነበርኩኝ ግን ኮንቲኒውስሊ ማለት ነው። ከዛ በኋላ ያለው ነገር ግን አልፎ አልፎ አካል እንቅስቃሴ አደርጋለሁ። ከቶንሲል ወይም ከጉንፋን ራሴን ለመጠበቅ ሞክራለሁ። ደግሞ ራሴ እንደዛ የምጠብቀው ትኩስ ነገሮች በመጠጣት ጃኬት ወይም በብርድ ጊዜ እንደ ሰውነት የሚገላልጥ ነገር ባለመልበስ ራሴን እከላከላለሁ። ነገሩ ታሞ ከመማቀቅ ነውና የሚደርስባቸውን ቀድሞ በመከላከሉ ለጤናቸው ክብካቤን የሚያደርጉ ብልሆች አሉ። ሁሉም ግን እንዲህ አይደሉም። በቆየሽ ቁጥር ኮምፕሊኬሽኖች እየባሱ ሊሄዱ ይችላሉ። ስለዚህ ራስን መጠበቁ ቶሎ ሐኪም ጋር ሄዶ መገናኘቱ ጥሩ ነው ብያስባ፣ ግን የኔ ላይፍ እንደዛ አይደለም። ብዙ ጊዜ ወስዳለሁ፣ ትንሽ አርፋለሁ። በጣም ከባሰብኝ እንግዲህ ሐኪም ጋር ሄዳለሁ። እንደዛ ነው። ጥንቃቄ የለም በአብዛኛው ካመመኝ በኋላ ነው ራሴን የምጠብቀው። አንዳንድ ሰው ያለውን ይረሳና እንደሌለው ሲገባው ነው ያለውን የሚገባው። ገብቶሻል? በተለይ ደግሞ ነገሩን ወደ አይምሮ ጤና ጉዳይ ስናመጣው አይምሮ ልክ የሌሎች አካል ክፍሎችን ያህል አስቀድሞ ከህመም ሊጠበቅ የሚችል መሆኑን መገንዘቡ ላይ ድክመት እንዳለ ይነገራል። የስነ አይምሮ ባለሙያዎች ግን ጥቃቅን የሚመስሏችሁ የዕለት ተዕለት ክንዋኔዎች ለአይምሮ ጤና መድህን ናቸው ይላሉ። ለምሳሌ የሚያስደስቱን ነገሮች አሉ አይደለም? የምንወዳቸው ነገሮች አሉን። እነሱን ስራዬ ብለን የኑሯችን የቀናችን ጊዜ ላይ ሰዓት መስጠት፣ ከዛ በኋላ እነሱን ነገሮች ደጋግመን ማድረግ፣ በተቻለ መጠን ኔጌቲቭ ነገሮች የበዙብን ሲመስለን እነሱን ለመቀነስ መሞከር። ለምሳሌ ሁሌ ዜና እያየን ያ ስሜት ከሆነ የሚፈጥርብን፣ ሁሌ እየተጨነቅን ከሆነ ትንሽ ብሬክ መውሰድ ከእንደዚህ አይነት ነገሮች። አይደክሞኛል፣ አይደብሮኛል ራሱ የሚል ስሜት ራሱ ቢኖር እሱን እንደምንም ገፍተን ወደ ፖዘቲቭ ነገሩ እንትን ለማድረግ። ምክንያቱም ካረግ ነው በኋላ የሚሰማን ስሜት በጣም ጥሩ ነው፣ በጣም ኢነርጂ የሚሰጠን ነገር ነው። አተገባበሩ ላይ ያለው ተከታታይነት እስከ ምንድን ነው የሚለው መመለስ ያለበት ቢሆንም ስለ አእምሮ ጤና ቅድመ አጠባበቅ ግንዛቤ ኖሯቸው እንደሚተገብሩት የነገሩን አስተያየት ሰጪዎችም ግን አሉ። እኔ የማደርገው ጥንቃቄ አንደኛ በፖዘቲቭ ሳይድ ማየት ነው። ሲቀጥል ደግሞ በቃ ራሴን በጣም አላስጨንቅም። በቃ ያለፈው አልፏል። በአብዛኛው ጊዜ ሰዎች አይምሯቸው የሚታወከው በጣም ሲጨነቁ ነው። ኦቨር ስትረስ ሲሆኑ አይምሯቸው ይታወካል። ቁጭት ያው እንዳለ ሆኖ ግን ራስን በጣም ወደ ከፍተኛ ጭንቀት መገፋፋት ጥሯል። ለራስ ጊዜ መስጠት፣ ደስ በሚልሽ ነገር ውስጥ ኢንጌጅ ማድረግ፣ ስራሽን መውደድ፣ ቤተሰብሽን መውደድ፣ ለኑሮ ያለሽን አመለካከት ፖዚቲቭ ሆኖ እንዲቆይ የራስሽን ጥረት ማድረግ ሊጠቅም ይችላል ብዬ አስባለሁ። እኔ እንደዛ አይነት ሰው ነኝ። ያለኝን ህይወት ወደዋለሁ። ባለኝ ነገር ደስተኛ ነኝ። ለህይወት አምቢሽን አለኝ። የሚያስከፉ ነገሮች ውስጥ ብዙ አልቆይም። ስለዚህ ሞር ካልም የሆነ አስተሳሰብና የአእምሮ ጤንነት ሁኔታ አለኝ ብዬ አስባለሁ። እና የአእምሮ ሕክምና ስፔሻሊስቷ ዶክተር እንቁ ብታደርጉ ብለው ከለገሱት ምክረ ሀሳብ ዋነኛውም ከራሳችን ጋር ያለንን ግንኙነት ያስቀደመ ነው። ጥፋት እናጠፋለን፣ ሰዎች ነን። በተቻለ መጠን ጥፋታችንን ተቀብለ ነው ግን ይቅርታ ለማድረግ ወደፊት እንዴት አድርጌ ላሻሽል ወደሚለው ነገር ለመንቀሳቀስ መሞከር። ስለዚህ ጥፋት ካጠፋን እንቀበለው፣ ለራሳችን ይቅርታ እናርግ፣ ከዛ ወደፊት እንዴት አድርጌ ላሻሽል ወደሚለው እንመለሳለን። ሰውም ላይ እንደዛው ነገር እንደዛ ማድረግ ሁሌ ልክ እንዳልነው ኔጌቲቭ ነገሩ ላይ እናስተውላለን፣ ግን ለሰው ራሱ ጥሩ ማድረግ የሚሰጠን ስሜት አለ። ለሰው መርዳት ስራዬ ብለን እሱን ራሱ ስኬጁል ብናረገው ወይ ኑሯችን ላይ አንድ ቦታ ብንሰጠው ጥሩ ይሰማናል። አእምሮን ልክ እንደሌላው የአካል ክፍል ሁሉ ከህመም የሚያድነው ቅድመ ጥንቃቄው መሆኑ እንዳለ ሆኖ እነ ድብርት፣ ቁጣ፣ ብቸኝነት የመሳሰሉትን የባህሪ መገለጫዎች ታዲያ በቃ እኔ እንዲህ ነኝ ልምዴ ነው ብሎ ችላ ማለት አይገባም ተብሏል። ድንገት ደራሽ የድብርት፣ የእንቅልፍ ማጣት፣ ብቻ የመሆንን የመምረጥ፣ ቁጠኝነት የመሳሰሉ ስሜቶች መጥተው በተለያዩ መንገዶች ተሞክረው ደግሞ በጊዜ ሊሸኙልን ካልቻሉ ችግር ተፈጥሯል ማለት ነው። ይህም ደግሞ ብዙም ሊያስጨንቅ አይገባም ይላሉ ባለሙያዋ። ምክንያቱም ወደ ሐኪም ዘንድ በመሄድ ብቻ አብዛኛዎቹ ችግሮች በቀላሉ የሚፈቱ ናቸውና። አእምሮዬ ታመመ ብዬ እንዴት ልሂድ? ሄጄስ ደግሞ ምን ሊሉኝ ይችላሉ? የሚለው ሽሽት ግን ፍጹም አያዋጣም። ችግሩን በጊዜው መፍትሄ መስጠቱ እንትን ነው፣ ህመሙን ያሳንሰዋል። የዛን ሰው የሚያጋጥመውን መሰቃየት ይቀንስለታል። ስለዚህ እሱንም ማወቅ ነው መሸሻችን መፍትሄ እንደማይሆንልን።